سلام لنانتا ود ቤተሰቦቻችን እንደምላችኋል በዛሬው ፋሽን ፕሮግራማችን ፋሽንና ዘመናዊነት ያስተያየን አጠር ያለ ቆይታ ለማድረግ እዚህ ስቱዲዮ ተገኝቻለሁ ፕሮግራሙን እየመራው ብራች ቆይታ ማድረግ ኤልሳቤት አለኝ ነኝ ብራችሁን ቆዩ ፋሽንና ዘመን ወቅቶች በሚለዋወጡበት ጊዜ ነገሮች እንደ ወቅቶች መለዋወጣቸው ግድ ነው ወቅቶች ሲለዋወጡ ደግሞ ወቅቱን የሚመጥን አለባበስ መልበስ ተመራጭነቱ ጥያቄ ውስጥ የሚገባ አይደለም አለባበሳችን ደግሞ ቦታችንን ይወክላል በተለያየ ጊዜ የፋሽን ኢንዱስትሪውን የሚቀላቀሉ የፋሽን ባለሙያዎች ደግሞ የተለያዩ የአለባበስ ስታይሎች በከተሞቻችን እንዲበዙ ምክንያት ሆነዋል ከዚህም አልፎ ተርፎ የየዘመኑ መግለጫ ማሳያ እንዲሆኑ አስችሏቸዋል ከነዚህ ተቋማት መካከል የአሜሪካው ናይክ የጀርመኑ አዲዳስ የስፔኑ ዛራ እና መሰሎቹን መጥቀስ ይቻላል ከነዚህም በተጨማሪ በአስራዎቹ ይዘወተሩ የነበሩ እንደ ጓንት ኮፍያና ባርኔጣ አሁን ላይም ብዛም ሲዘወተሩ አይታይም ይህ ሁኔታ ደግሞ ፋሽንና ዘመንን ያመለክታል ሆኖም ከነካቴው ጠፍተዋል ተረስተዋል የተባሉ የአለባበስና የስታይል አይነቶች ደግሞ ጊዜና ዘመንን ጠብቀው እንደገና ብቅ ሲሉ ይስተዋላል ይህ ሁኔታ ደግሞ ፋሽን ያልፍበታል የተባለውን አባባል ትርጉም የለሽ ያደርገዋል ፋሽን ዘመንን ያሳያል ካል ዘንዳ እስቲ አንድ ነገር ሹክ ልበላችሁ በአሁኑ ሰዓት በብዙ ንስቶች እግር ላይ የሚስተዋሉ ውብና ቅንጡ ሂል ጫማዎች ለመጀመሪያ ጊዜ የተሰሩት ለቅንጡ ንጉሰ ነገስት የቤተሰብ አባላት ሲሆን ነገሩን ለየት የሚያደርገው እነዚህ ባለተረከዝ ጫማዎች ይሰሩ የነበረው ለወንዶች ታስቦ ነበር የነዚህ ጫማዎች ከፍታ በዘመኑ የነበሩትን ነገስታት አግሉቶና አድምቆ ከማሳየቱ ባሻገር የጫማው ከፍታ የስልጣን ደረጃ ማሳያ ተደርጎ ይወሰድ ነበር ታዲያ እንደአሁኑ ፋሽን ጫማዎች ባለሹል ተረከዝ ሳይሆኑ አጠርና ወፈር ያለ ከፍታ የነበራቸው ነበሩ ፋሽን ይመለሳል ማለታችን ካልቀረ የፋሽን ይመለስ ይሆን መልሱን ለእናንተ ትቻለሁ